ሲያጠሩባት አመነች። እኔ ነኝ የገደልኩት አንቄ። የልጄን ሬሳ በአይኔ እንዳይ አድርጋኝ፣ ቤቴን ሙሉ ለቅቄ እስከ መውጣት ድረስ አደርሳኝ። ደስተኛ ነበረ ልጄ። ልብስህን ቀይር። ስንቴ ነው ልብስህን የቀየርከው? ነው ምየዛለት የሞት መንፈስ መጥቶብክ። ስንቴ ነው ልብስህን ቀይር። ጸጣልኩህ እኮ ከረሜላ እንደሰረቀ ሌባ የልጄን ህይወት ላጠፋች አንድ ምን ብዬ እንደምላል። የሁለት ዓመት ከሶስት ወር ፍርድ ተፈረደባት። ወይንሸት እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንግዲህ በቅድሚያ በታዳጊ ልጅሽ ላይ በደረሰው አሰቃቂ ሞት ዮሐ ሚዲያ የተሰማንን ሀዘን ለመግለጽ እንወዳለን። እስኪ ወደ ኋላ ልመልስሽና ምንድን ነው የተፈጠረው? 2013 ሚያዝያ 18 ለፋሲካ በዓል በገዛ በግ ምክንያት ነው የምትለው እሷ። በጉንም የገዛ ነው ለሱ ብለን ነው። መንደር ላይ በግ ጎረቤት አይቶ ግዙልኝ አለ። ገዝተን ታስሯል በጉ። እንግዲህ እሷ እንደምትለው እየፈታ አስቸግረኝ ብላ በስከርባ ቀን የገደለችብኝ። የዘጠኝ ዓመት ልጅሽ የቤት ሰራተኛሽ ናት። እንግዲህ አንቃ ነው የገደለችው? አንቃ እኔ ትናንትና አሁን በሰማሁት ነገር በጣም አዝኛለሁ። ሰው ድጋሚ እኔ ጋር ለቅሶ እየደረሰኝ ነበረ። እውነት የተደገመ ያችን በግም ማብላት ፈልጓል። እንብላ እናብላ እያለኝ ነበረ። ጸሎት ልጨርስና ዝናብ ያካፋል፣ ብርድ ይመታሃል፣ ችን ልጨርስና ይዥ ወጣለሁ ብያዋለሁ። ያንን በግ የጀመር ለሱ ነው የተገዛው። እኔ ያንን በግ ራሱ ይዛለት ለካህናት ነው ወስጄ ሰርቼ ያበላሁት። ካህናቶች ናቸው ፍስግ የፈቱበት። እኔ ከዛ ጊዜ ጀምሮ ቤቴ በግ የሚባል ገብቶ ማቅ በቃ መንገድ ላይም ሳይ እኔ በግ አልወድ የለም። እኔ ቤት በግ ሁሉ ነገር ከናሆሚ ጋር በቃ አንደበቴን ሁሉ ዘግተዋለች። ማንነቴን ሁሉ አውርዳብኛለች። ከልቤ አይጠፋም ልጄ። ያማል እኮ ውስጥ ወደ ዘወር ስ የተገዛው በግ ግቢ ያበላሽቷል። ሽንትና ምናምን እንደዚህ ያለ ከዛ እኔም ደግሞ ጽዳት ግቢውን ቴራዞ ምናምን አንተ ይገዛ ይገዛ ብለህ ነው ይህ ነገር እንደዚህ ሆኖ እና አብረና ጽዳ ብዬ ልጄ መጠብዘፊያ እያያዘ አብሬው እሷ እንኳን አላጸዳችም ምታይ እኔ እና እሱ ነን ያጸዳ ነው። ያንን አጸዳሁኝ። ከዛ በኋላ እንዲህ ሲባል ስድስት ሰዓት ምናምን ሆነ። ላድርግ ልስግደት ምናምን ልስገድ ብዬ ወደ ጸሎት ቤት ገባሁ። እሷ ቤት ታጸዳዳ ነበረ ያን ሰዓት። እዛ የሆነ ነገር እቤት ውስጥ ጸሎት እያደረኩ ከዛ እሱ መጣ ብያለሁኝ። ሻማ ሊያበራልኝ ሲል አይ ነገ ነው የምናበረው አልኩት። ልተኛ አለኝ ችም ብሎኛል። አጠገቤት መሬት ላይ ባስተኛው ወደ መኝታ ቤቱ ተኝቶ ታገኘው። እንዴት ቆሞማ ብታገኘው ሲፈራገጥ ምሰማ ነበር እኮ። በተኛበት ትግደልብኝ ምን ታደርግብኝ አላውቅም። ናሆምዬ አንተ ነህ የምታውቀው፣ እግዚአብሔር ያውቃል። እኔማ ምን አውቃለሁ። ማሚዬ ብለህ ጠርተኸኛል። ምንም ነገር እኔ አላውቅም። ከዛ በቃ የተፈጠረው ጠራችኝ። ምን ያህል ጊዜ ልዩነት ነበረው? ምን ጊዜ አይደለም፣ የተወሰነ ደቂቃዎች ልዩነት ነው። ማለት ቆይቷል ሆነ። እኔ ጸሎቱም ግፋ ቢል አንድ ሳከ ምናምን ነው እኮ ጨርሻለሁኝ። ስለቆየሁኝ የሆነ ተልባ ነገር እንትን ቤልኝ፣ ጭቆሬን ምግብ ማማት ስለሆነ ቆያለሁኝ ወደ ማታና ተልባ ብቻ ስጭኝ ብዬ ጠራኋትኝ። እዛው ጸሎት ቤት ሆኜ እሺ አለችኝ። ከዛ በፊት ግን ጓ
ሲል ሰምቻለሁኝና ምንድነው ብዬ ስለ አይ የሻወር ቤት ሻታፍ ነው አለችኝ። እኔ ደግሞ ለሷ አዝኝ እንዳትንሸራተች እሱ ላይ ከወደቅሽ እኮ ትሞቻለሽ አልኳት። እኔ እዛን ሰዓት ይሁን ምንድን አላውቅም። ቆየት ብላ ጠራችኝ። ማሚ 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 ብላ ጠራችኝ። ማሚ ናሆሜ ናሆሜ ሄድኩኝ ሳይወቅ ከዛ የሆነ ሆነ እኔ ምን አውቀዋለሁ። ከዛ የሆነ ሆነ ሰው ነው የሚያውቀውን ያላውቀው። ግሩም ሆስፒታል ወሰድን። ግሩም ሆስፒታል ነው በቃ ታፍኖ የቆየ ልጅ ነው ይዛችሁ የመጣችሁት። ከሞተ ቆይቷል የሚል የሕክምና ውጤት ነው ያገኛችሁት? አዎ ይዤ መጥቻለሁ። ታፈነ ቆየ። ፎረንሲክ ምርመራውም አረጋግጧል። በአንገቱ ላይ በደረሰ የመታፈን ምልክት። ይህን ሁሉ ነገር ተስተካክሎ ነው የገባው ፍርድ ቤት። መጨረሻ ላይ ያው እኔም እሷም ቃል እንድንሰጥ ይደረጋሉ ሰፈር ሰው። ምክንያቱም በጣም እንትን ትላለች ትሄዳል። የሚገርም እስከርቡን ይዘዋለች እሷ ራሱ እስከርቡን ይዛ ትዞራለች አሉ። እኔ ግን አላቅም፣ እኔ ምን እንደምታደርግ እኔ በዛን ሰዓት ራሴን አላቅም። እስከርቡን በእጅው ላይ ይዛ በዚህ እኮ ነው እያለች ትዞር ነበረ። እዛ በቃ ሄደን እዛ ስትሄድ ግን በቃ አመነች። ልጅሽ ተማሪ ነው አይደል? የሶስተኛ ክፍል ተማሪ ነው። ባሸዋም ይባል ታቁት እንደሆነ ባሸዋም ነው ማስተማር። አስተማሪዎቹ ይፍረዱ። ስልክ ለምንድን ነው የምታወሪው? ስልክ እንጀራ አይሆንሽም። ስልክ በጣም ታወራለች። ስልክ በጣም ከሚባለው በላይ። እድሜዋ ምን ያህል ነው? 22 በዛን ሰዓት ላይ 20 ምናምን ትሆናለች። እንግዲህ 21 እሷ ከሄደች ነች የመጣችው። አሁን ደግሞ እንኳን እኔ ማንም ቢሆን አሁን ሰራተኛ ለመቅጠር እንደዚህ የሆነበት ቤት በጣም ይከብዳል። እና ለቅሶ ሰምታ መጣች። ይህን ልጅ በልጅነቱ ነው የምታውቀው። ሰምታ መጣች። በቃ ያው ሰዎችም እንዴት ነው ስራሽ ምናምን እንዴት ሊደረግ ምናምን ሲሉ እኔ ስራዬን ትቼ እሷ ጋር ሆናለሁኝ ብላ እኔ ጋር ናት አሁንም። እዛ እኔም እሷም ያው ለጥያቄ ፖሊስ ጣቢያ መሄድ እንዳለብን ተነገረን። ሰለስቱ ሄድን። እኔም ተጠየቅኩኝ እሷም ተጠየቀች። እና ኋላ ላይ ያው ሲያጠሩባት አመነች። እኔ ነኝ የገደልኩት አንቄ። መጀመሪያ ላይ ሌላ ፍንጭ ሰጠች። ፍንጭ ሲሰጣቸው ሆነ አረፋ ደፈቀብኝ። ግንብ ላይ ተንጠልጥሎ ሲሄድ ለእኔ የነገረችኝ እንግዲህ ቅድም ያልኩህን ነው። ለእነሱ ግን እኔ ያንን እንተናገር ያለው እንዲህ ብላን የጠራችኝ ብያለሁ። ለእነሱ ግን ግንብ ላይ እንዲህ ተንጠልጥሎ ሲሄድ ወደቀ። እዛ አረፋ ደፈቀ ትቆጣኛለሽ ብዬ እንደዚህ ብዬ አልኳት። አስተውል እዚህ ላይ ልክ ይህንን ሲያው ያው ፖሊስ ነው ምርመራ ሲያጠናክርባት በግየ ፈታ ሲያስቸግረኝ እኔ ነኝ ያነቅኩት እና የገደልኩት ብላለች። ይሄ ተጠናከረ። ሄድን ወደ ፍርድ ቤት ዞረ። አቃቢ ህግ ፋይል ከፈተባት። ፋይሉ የተከፈተውን አይቼዋለሁ። ከእድሜ ልክ ከሞት ፍርድ እስከ እድሜ ልክ እስራት የሚል ነው እንትኑ የተከፈተው። አሁንም አቃቢ ህጉ አለ የቡራዩ ከታ። እኔ በዚህ አጋጣሚ እነሱን ሳላመሰግናቸው አላልፍም። በጣም ተባብረውኛል። የኔ ሀዘን እንደ ሀዘን፣ የዛ ሰፈር ሀዘን እንደ ሀዘናቸው ሆኑ። ግራ በቃ ምን መሆን እስከሚገባቸው ድረስ ልክ የትናንትናው ሀዘን የእኛ ሰፈር ሀዘን ነበረ። ተከፈተ። ወደዚህ ወደ ፌዴራል የኦሮሚያ እንትን አለ ሄደ ማለት ነው። እዛ እየተከታተልን ምስክሮች መጡ። እሷ የእምነት ቃሏን ስትሰጥ ፖሊሶቹ አስቀምጠዋት ምስክር አስቀምጠው ነው ስትናገር የነበረው። እነሱም መሰከሩ። እኔም እንግዲህ ይህንን መሰከርኩኝ ጠርታኛለች ብዬ። ለካ መዋሸት ነበረብኝ። ሁን አይዶን ነው ታንቁ እንደ ሞተ ወረቀቱን ይዤ መጥቻለሁ። ይህ ሁሉ መረጃ ሰጥቷቸው የሁለት ዓመት ከሶስት ወር ፍርድ ተፈረደባት። እኔ ከዛን ጊዜ ጀምሮም ጤና የለኝም። ሁሉ ጊዜ ነው መወድቀውና የምሰበረው።